የተለያዩ እምነቶች መኖሪያ፣ ሰው ሰራሽ፣ ተፈጥሯዊና ታሪካዊ ቅርሶች መገኛ፣ የአብሮነትና የመቻቻል ተምሳሌት ኢትዮጵያ። ቀደምት ሃይማኖቶች፣ አገር በቀል እምነቶች ተስማምተው ተከባብረው በነጻነት ይኖሩባታል። በእስልምና እምነት ከፍተኛ ቦታ ከሚሰጣቸው የእምነቱ ማዕከላት አንዱ ነው የነጃሺ መስጊድ። በ7ኛው ክፍለ ዘመን ከሀገራቸው የተሰደዱ ሙስሊሞች ከሳውዲ አረቢያ ተነስተው የኢትዮጵያን ምድር ረገጡ። በወቅቱ ሂዱ ወደ ምዕራብ፣ የሀበሻ ንጉስን ታገኛላችሁ። ንጉሱ ፍርዱ ፍትሃዊ፣ ግዛቱም ሰላማዊ፣ ህዝቡም ጨዋና እንግዳ ተቀባይ ነው ተብሎ በነቢዩ መሐመድ የተነገረላት ኢትዮጵያ ለስደተኞቹ እውነትም ምቹ ሀገር ሆነችላቸው። ነጃሺ ይሄ መስጊዱ ሳይሆን ዋናው ታሪኩ የሚያደርገው በ7ኛው ክፍለ ዘመን መካ ላይ ትእዛዝ ወረዳቸውምና ለነቢይ ዓለይሂ ሰላቱ ወሰላም ምን አሉ? ጥቂት ሰዎች የተቀበሉባቸው አበሻ አገር፣ የእውነት አገር፣ ጥሩ ንጉሥ አላት፣ ማይበድል ማይበደል የእውነት አገር አላትና ሂዱ ተጠጉ ብለው የመጀመርታ 11 ወንድ 5 ሴቶች ልጃቸው ርቁያ እነባላነ ሰይድ ዑስማን ቤተ መንግስቱ አክሱም ሆኖ አበሻ የሚገዛ የነበረ ደግሞ በጊዜያቸው ነጋስ የሚለው ስማቸው አይደለም። ነቢይ መሐመድ ዓለይሂ ሰላቱ ወሰላም ምን አሉ? ኢላ አስሐመተ ነጃሽ። ነጋስ የሚለው እንደ ሀጼ፣ እንደ ጓድ፣ እንደ ፕሬዚደንት፣ እንደ ሚኒስተር እንጂ ስማቸው አድረአዝ የሑሪ ልጅ። አረቦች ደግሞ ምን ይላሉ? አድረአዝ ኢብነ አብሑር ኢብነ አብጀር ይባላሉ። ወደ አበሻ ሀገር ብትሄዱ በግዛቱ ማንንም የማይጨቁን ንጉሥ ታገኛላችሁ። ያች ሀገር የጽድቅ ሀገር ናት። ነቢዩ መሐመድ እስልምና ምት ሲሉ እዛ የእሳቸውን ቢሎንግ የሚያደርጉበት የቁረይሽ ፋሚሊ ወይም የቁረሽ ጎሳ አባላት ናቸው እሳቸው ራሳቸው። እና እስልምናን ሲቀበሉ እሳቸውም ከፍተኛ የሆነ ሬዚስተንስ ነበረባቸው ወይም ተቃውሞ ነበረባቸው። የራሳቸው ሰዎች እስልምናን ካለመቀበል አኳያ፣ ወደ ባህላዊ እምነታቸው ከማዘንበል አኳያ። በዚህም ምክንያት ይመስላል የመጀመሪያዎቹን 12 ሰሃባዎች ነው የሚባሉት 12 የነቢዩ መሐመድ ቀደምት የእስልምና ሃይማኖት ተቀባዮች። እዛ ውስጥ የኢትዮጵያዊ ቢላልም አለ። ኢትዮጵያዊ ቢላል የሚባል በባርነት ተብሎ እዛ ሄደ። እነዚህ ሰዎች የመጀመሪያዎቹ እስልምናን የተቀበሉ ናቸው። ነገር ግን ሬዚስታንስ ስለበዛባቸው እዛ ወይም ደግሞ ሃይማኖቱን ለማስፋፋት ሃይማኖቱን ፕራክቲስ ለማድረግ አልተቻለም። አረቢያን ፔኒንሱላ የቁረሽ ፋሚሊ ያንን የሚፈቅድ ስለሆነ ገዢው መደብ ስለሆነ፣ ስለዚህ ምንድን ነው ያሉት ነቢዩ ሙሐመድ? ሂዱ ወደ ሀበሻ ምድር፣ ወደ ኢትዮጵያ ሂዱ። እዛ ንጉሥ አለ ፍትህን የማያዛባ ለህዝቦች እኩልነት የቆመ በሰላም በእኩልነት የሚያኖራችሁ እምነታችሁንም በሰላም እንድትተገብሩ የሚፈቅድላችሁ አለ። ቀን እስኪወጣ ድረስ እዛ እንድትቆዩ ብሎ ነው የኢትዮጵያን ታላቅነትና የኢትዮጵያን የሃይማኖት እንትን አስብኮ የላካቸው። እናም ከመጡ በኋላ ኢትዮጵያ ውስጥ እነዚህ የመጀመሪያዎቹ 12ቱ እንትኖች በሰላም ነው የተቀበሏቸው። ኢትዮጵያም ከአብዛኞቹ ሀገራት ቀድማ እስልምናን በይፋ በ615 እንዳስተናገደች ታሪክ ይናገራል። በትግራይ ክልል ከውቅሮ ከተማ በ11 ኪሎ ሜትር ርቀት ላይ የነጃሺ መስጊድ የታሪክ ምስክር ሆኖ እናገኘዋለን። መስጊዱ ተጨማሪ 2 ደሪሆች ወይም አስክሬን ያረፈባቸው ቦታዎችም አሉት። ይሄ በዚህ በላይ ያለ የነጃሺ ነው፣ የንጉሱ ቀብር ማለት ነው።
ከዚህ ቀጥሎ ደግሞ ከአረብ ዘጎች ከነብይ መሐመድ አለይሂ ሰላቱ ሰላም ተልኮ የቀሩ እዚያ 12 አለ ውጭ ሰዎች የቀሩ ጠቅላላ 5 ሴቶች 10 ወንዶች ናቸው የቀሩት እንጂ የተመለሱማ የመጡትማ ከመቶ በላይ ነው መጀመርታ 11 ወንድ 5 ሴቶች ሆነው መጡ ከዛ በኋላ ደግሞ ከሰውሰውር በኋላ ሃይማኖትም ተስማምተዋል ተባለ በውሽ ሲቆያቸው ከ80 ሰውስ ደግሞ ያጎታቸው ልጅነስ ጃዕፈር ሲመጡ ሁለተኛ ነው ግን ከሁለተኛ እንጂ ከፊተኞች ብዙ ተመልሰዋል የቀሩ ብቻ 15 መቃብራቸው በዚያ አለ የተመለሱም ብዙ ነው በኋላ ደግሞ በአንድ ጉድጓድ ላይ አይደለም ለብቻው ለብቻው ነው ላይ ላይ ደግሞ አንድ አንድ ለጠበል ብሎ አንድ ለተበስልምና ላይ ለተበሩክም ይባላል ለጠበል ብሎ እንዳይቋፋፈር ቀብሩ እንደዚህ ሸፈን ተባለ ምሁራውያን ጋር ሆነው እንጂ ይሄው ስራችን ነው ዋና መለይ እንጂ በህም ብሸፈን ይሄም ብሸፈን ግን አንድ አንድ ታሪካው እንዳይጠፋ አንድ አንድ ማያውቅ ማህይም ሰዎች ማያውቅ ይሄ ከሳቸው ጽድቅ አገኛለሁ ምን ብሎ እንዳይቋፋፈር ምሁራውያን ጋር እንደዚህ ሸፈን ተባለ እንደዚህ ተደረገ ሰለዋት አለ في سورة آل عمران إن أولى الناس بإبراهيم الذين اتبعوه وهذا النبي الذي نعبد معه السلام عليك الأولى معنا فيه من الملك لأتيت ولو كنت أنا الذي أحمدني عليه وصلنا عليه نعم جنت يا وارساتو إنيام تكتاين بلهن متوت أونجي أزي أي سجدم أي ورد مسجدم أي ورد لقيت علي مسجد لا يزانه السلام عليك لولا معنا فيه من الملك لأتيته ولو كنت أنا الذي أحمدنا عليه وأغسل عليه السلام عليك يا من كنت أقر علي فقريت يا ربي يا من يا ربي يا من يا ربي يا من يا ربي يا من قيت اسمان يا ربي يا مان يا ربي يا مان يا ربي يا مان الله اكبر የኢትዮጵያ ዜጎችና መንግስት ለእስልምና ሃይማኖትና ስልጣኔ መስራቾችና ከነብዩ መሐመድ አቡበክር ዑመር ዑስማንና አሊ ጎን ተሰልፈው በመካ በአክሱም በመዲና በኢራቅ በፋርስ በፍልስጤም በአርመን በሶሪያ በግብጽ ለሃይማኖቱ ዓለም አቀፋዊ እድገትና ስርጭት ተሳትፎና የደል አስተዋጽኦ እንዳደረጉ የአረብ ሙስሊም ጻፊዎች ለትውልድና ለታሪክ አስተዋቀዋል። የነጃሺ መስጊድ በአፍሪካ ቀደምት ነው። ንጉሱና ህዝቡም እንግዳ ተቀባይነታቸውን ያስመሰከሩበት ነብዩ መሐመድም ኢትዮጵያን አትንኩ ያሉበት ይኸው የኢትዮጵያ እሴት ነጃሺ መስጊድ ነው። ነጃሺንና ሰሃባዎቹን ወይም የነብዩ መሐመድን ቀደምት ወዳጆችን በማሰብ የአነጃሺ መስጊድ ተገንብቷል። ይህ ኢትዮጵያን የዓለም የቱሪስት ማዕከል ያደርጋታል። ሌላኛዋ በእስልምና ታሪካዊ ማዕከል ተደርጋ የምትቆጠረው የሐረር ከተማ ናት። ነዱና ወኩንና ፋኢሊን بل نقذف بالحق على الباطل فيدمغه فإذا هو زاهق ولكم الويل مما تصفون وله من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون حرر أراتنيوا يعلم قدو السفرة تدرقا سلم التوسد ሐረር ማለት ቀደምት በኢትዮጵያ ውስጥ ካሉት ከተሞች ቀደምት ከሚባሉት ውስጥ ትጠቀሳለች አለችበት ለካውን አክሱም ብለን ከአክሱም በኋላ ብዙም ላናይ እንችላለን እንደዚህ ደረጃ ከተማ ስታብሊሽ ያደረገና ሐረር የቆየ ታሪክ ያላት ነች ኤምሬት ነች ሰልጣኔት ሲባል በሱልጣን የሚመራ ማለት ነው ኤምሬት ሲባል በኤም በአሚር ሁለቱ ምንድነው ልዩነታቸው የሚለው ማለት ነው ሱልጣን በሚልበት ጊዜ
it is the equivalent of king ba lelanyo awon lemsale ba europa nugus be ethiopia nugus emino king emnilo all right selezi more of political yihonal you see neger gin አንዳንድ የአረቢክና የእስልምና እንትኖች ጋር ፖለቲካውንና ሃይማኖታዊ መሪነቱንም አብሮ ይዛ ሱልጣን ገብቷል። ፖለቲካውንም ይዛል ሃይማኖታዊ መሪነቱንም ይዛል። አሚር ኮማንደር ኢን ቺፍ የጦር መሪ ነው። የጦር አዛዥ ነው እንደ ፊታውራሪ። ስለዚህ አሚሩ በሱልጣኑ ስር ሊሆን ይችላል ማለት ነው። This is a point ምክንያቱም ሱልጣኑ የሚያዘው ነው አሚሩ የሚሆነው። በጀጎል ግንብ ውስጥ 82 መስጊዶች ይገኛሉ። ሃይማኖታዊ ትምህርት መስጫ ቦታዎች፣ መታሰቢያዎችና ጥንታዊ መጽሐፍት በስፋት አሉ። ከመስጊዶቹ ውስጥ ታላቁ የጃሚ መስጊድና አውመሻድ መስጊድ የሚጠቀሱ ናቸው። ከታላቁ የጃሚ መስጊድ ውጪ ሌሎቹ ጠበብ ያሉና በራቸው አጫጭር ሆነው የተገነቡ ናቸው። ይህ በደቡብ ወሎ ዞን በቃሉ ወረዳ የሚገኘው ታሪካዊው የገታ መስጊድ ነው። መስጊዱ በ1760ዎቹ በሸህ ሰይድ ቡሽራ እንደተመሰረተ ይነገርለታል። መስጊዱ በእድሜ ጠገብነቱ ብቻ ሳይሆን በርካታ ሃይማኖታዊ ሊቃንን በማፍራቱም ይታወቃል። ታሪካዊው የገታ መስጊድ በተለይም የነብዩ መሐመድ የመውሊድ በዓልን በልዩ ድምቀት ያከብራል። ገታ መስጊድ መስራቹ ሸህ ሰይድ ቡሽራ በቀድሞ ይፋት ተብሎ በሚጠራው አካባቢ በጋቸኔ ወረዳ በ1753 ተወለዱ። ሃይማኖታዊ ትምህርታቸውንም በይፋትና በሰንበት ተከታትለዋል። ገታ ሸህ ሰይድ ቡሽራ ማንነታቸው ሲዘረዘር በጣም አዛኝ አላህን ፈሪና በእውቀታቸው ብዙ ዑለማዎችን ያፈሩ በሌላ በኩል በርካታ ኪታቦችን በማዘጋጀትና ትክክለኛውን እስላማዊ አስተምህሮ ለቀጣው ትውልድ በተደራጀ የሰነድ ማስረጃ በማስረገፍ ያስተላለፉት ታላቅ አባት በመሆናቸው ሁሌም ልናወሳቸውና የእሳቸውን ፈለግ በመከተል እስላማዊ ኃላፊነታችን እንድንወጣ በዚህ አጋጣሚ ለማሳሰብ እወዳለሁ። ያላክሳል ወዳጄ አፈሻ ቡጆሎ ጀማኑ ሁንታና ሸህ ሰይድ በርካታ የሃይማኖት መጻሕፍትን በእጃቸው ጽፈው አዘጋጅተዋል። ሐጂ ሰይድ ቡሽራ ማለት እንግዲህ ታላቅ ሰው ናቸው። የረሱል ከሪም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ናቸው። በእናታቸው በሰይድና ሐሰን በሰይድና ሁሰይን በኩል በነብዩ የልጅ ልጆች በሁለቱም በኩል ዘር ሐረጋቸው እንደሚገጥም ነፍሳቸው ክብሪቱል አህመድ የሚባለው ሰለዋት ኪታባቸው ላይ ይናገራሉ። በአባታቸውም በሐሰንይ በኩል ነብዩ ዘንድ ነው። እንደውም የአባታቸው በሰይድ ሙህዲኑ አረቢ ፍልስፋዎች አሁን አሜሪካና እንግሊዝ ሀገር በሚጠቀሙበት ኢብኑ አረቢ የሚባለው የሶሪያው የጌታ ሸህ አያት ናቸው። ከሚርጋኒና ከሰይድ አህመድ ጠይብ ከሚባሉ ከመካውና ከሱዳኑ ሸሃቸው ተመርቀው ሲመጡ ለእስልምና ትኩረት አድርገው መኖሪያቸውን አገር ኢፋትን እንትን ሳይሉ እዚህ ቃሉ ላይ እዚህ ሀገር እዚህ ገታ ላይ ተቀምጠው እንግዲህ ወደ 12000 ደረሶችን ለመመረቅ በቁ። 500 መጽሐፍት ኪታቦችን 500 ነው በራሳቸው። እንደውም አስደናቂ ኪታብ ሁሉ አላቸው። በዚህ መካከል ቋንቋው የማይታወቅ ለዓለም ዓለም ቋንቋ ጋር የማይገጥም መህዲ የሚባሉ ከነብዩ ኢሳ በፊት የሚመጡ አሉ። ራኢሱል አውሊያ ናቸው። እሳቸው ናቸው የሚፈቱት ኢትዮጵያንም በታላቅነት በዓለም ደረጃ የዓለም ትኩረት ወደ ኢትዮጵያ እንዲያዞር የሚያደርገው ይሄ ኪታብ ነው ብለው ባደራይ ተቀመጠ ኪታብ አለ።
وشرفه وكرمه ومجده وعظم وعلى آله وصحبه وسلم أجمعين سادات الدنيا. بسم الله الرحمن الرحيم. بسم الله الرحمن الرحيم. اللهم صل على سيدنا محمد. بسم الله الرحمن الرحيم. اللهم صل على زين وجودنا. بسم الله الرحمن الرحيم. اشتاق ارباب الولاد والولد ذلك الوادي لما حب نسم الجود باسم الحجر باقي نرتدي وبثنائه نرتدي من خبش عمل نرشد. ከኛ ከኢትዮጵያ ይልቅ የውጮቹ ናቸው አሁን የበለጡት። እኛ ማናቀውን የዚህ ንግታን ፎቶግራፍ ድሮ በጣሊያን ጊዜ የነበረውን ፎቶግራፍ አጥተዋሳየን። ህንድ ሀገር ሂደው የሃይማኖት ጠብ ተነስቶ ስምምነት የፈጠሩትን ፊርማቸውን አሳዩን። ዝምጡ ዋናው የኛ ዓላማችን የሳቸውን ስራ ፈለግተ ይዘን አላህ ጋር እንድነሱ እንድንታወቅ ነው የኛ ስራ። እዚህ ቦታ ላይ ሲቀመጡ አባታችንም እኛም የሃጂ ቡሽራን ስራ ይዘን መራመድና አላህ ዘንድ እንድንታወቅ ነው እንጂ ይሄ ስራ የባህልና ቱሪዝም እና የኢትዮጵያ የመንግስት ስራ ነው። ሁሉም ያው ይሄን በተመለከተ የሁሉንም በሌላም ቦታዎች ያሉ አሉ የሳቸው እስካሁን ብዙም ኪታቦች ተገኝተዋል እኛም ጋር አሁንም ያልተገኙአሉ። እንደገና ከውጭ ማሃገር ይዘዋቸው የገቡ ቃዎች በሹንኬም የሚገኙአሉ። እነዛ ሁሉ አሁን ብዙ አሰባስበን ብዙ ቃዎች እኛ ጋር እየገቡ ነው ያሉት። አሁንም እያስገባን ለብቻው የራሱ ክፍልም ተሰጥቶት የነብሱ ዝግጅት ተደርጎለት እንደ ሙዚየም ለብቻው እዚህ የሚጎበኝ አርገን በቅርስነት ለህዝብ እንደፈልግ በፈለጉት በቱሪስትም ሆነ በመንደን እንዲጎበኝ ፍላጎት ያንን ለማድረግ ነው አንዱ ቅዳችን። ይሄ እንግዲህ የተጀመረው መሰረቱ 12000 ድረሳ በላይ ነው የተመረቀው። ከ500 ኪታቦች መጽሐፎች በራሳቸው ድራሲነት ይወጣበት ስለሆነ ያ ጎልቶ በዛው በደመቀ ሁኔታ እንዲሄድና ይሄ መስጊድ ተደርሶ ተሰርቶ መድረሳዎችም ተሰርተው እርሳቸውም የለፉበትም ሆነ የአህበሻ አውሊያዎች እንደነሹንክ ያይነት ታላላቅ ሰዎች የነሰይዱል በአድራሶች ናቸው የለፉበት ኪታብ እንዲቀራና እየሰፋ ያ ነገር ይሄ በገታሽ የተጀመረው ነገር እንደውም ይደምቀ እንዲሄድ እና መሰረቱ እየጠና ታሪኩም እየገነነ የሚሄድበትና ቦታውን እንትን የሚሄድበት በዛ በሚል የታሪክ የእምነትና የዕውቀት ማዕከል የሆነውን የገታ መስጊድን በአዲስ መልኩ ለማስገንባት በሂደት ላይ ይገኛል።
ይህ በጎንደር አዲስ ዓለም ተብሎ በሚጠራው አካባቢ የታነጸው የሸህ አሊ ጎንደር ወይም የሸህ አሊ ሙሳ መስጊድ ነው። ሸህ አሊ ጎንደር በኢትዮጵያ የእስልምና ታሪክ ትልቅ ስፍራ ያላቸው የሃይማኖት ሰው ናቸው። ሸህ አሊ ጎንደር ከ46 በላይ ኪታቦችን ወይም ሃይማኖታዊ ጽሑፎችን አዘጋጅተዋል። ከሃይማኖታዊ ሚናቸው ባሻገር በማህበራዊ አገልግሎታቸውም ይታወቃሉ። በዘመነ መሳፍንት የመጨረሻ ጊዜያት በአንጃዎች ተከፍሎ ሊነሳ የነበረን ግጭት በእርቅ እንዲጠናቀቅ ማድረጋቸው ታሪካቸው ያስረዳል። ሸህ አሊ ጎንደር ያስገነቡት መስጊድና ያረፉበት ስፍራ ለታሪክ ነጋሪነት እስካሁን ተጠብቆ ይገኛል። የሚዳሰሱትንም ሆነ የማይዳሰሱትን ቅርሶች ጠብቆ በማቆየት ለቱሪስት መስህብነት ማዋል ያስፈልጋል።